እሺ እንደምን ተማሪዎች ዛሬ ስለ ማተር ኤንድ ኢነርጂ ወይም ደግሞ ቁሳ አካልና ጉልበት ምን ማለት እንደሆኑ የምናይበት የትምህርት ክፍል ነው በዚህ የትምህርት ክፍል ውስጥ የምናያቸው ነገሮች ለምሳሌ ስለ ፊዚሲስት ስለ ማተር ስለ ኢነርጂ ወይም ደግሞ ስለ ቁሳ አካልና ስለ ጉልበት በደንብ አድርገን እንወያያለን ማለት ነው በመጀመሪያ ደረጃ ፊዚሲስት ማለት ምን ማለት ነው የሚለውን ከማየታችን በፊት እስኪ ሙያ እና ባለሙያ ምን ማለት እንደሆኑ ለይተን እናያቸው በአካባቢያችሁ የተለያዩ የሙያ ዘርፎች ሊኖሩ ይችላሉ እነዚህን የሙያ ዘርፎች የሚሰሩ ሰዎች ደግሞ ባለሙያ ብለን እንጠራቸዋለን ማለት ነው ለምሳሌ የሽመና ስራን የሚሰራ ሰው ሸማኔ ብለን ልንጠራው እንችላለን የግብርና ስራን የሚሰራ ሰው ደግሞ ገበሬ እንለዋለን እንደዚሁም ግንብንና የተለያዩ የቤቶችን ስራ የሚሰራን ሰው ደግሞ ግንበኛ ብለን ስንጠራው ጫማ የሚያጸዳን ሰው ደግሞ ዲስትሮ ወይም ጫማ ጠራጊ ብለን ልንጠራቸው እንችላለን ከዚህም በተጨማሪ አውሮፕላን የሚያበርን ሰው ፓይለት ወይም አውሮፕላን አብራሪ ብለን ስንጠራው መኪና የሚያሽከረክርን ሰው ደግሞ ሾፌር እንለዋለን ማለት ነው እንደዚሁም ኳስ የሚጫወትን ሰው ኳስ ተጫዋች ብለን ልንጠራው እንችላለን ይህ ማለት ምን ማለት ነው ማንኛውም ሙያ የሚሰራ ሰው የራሱ የሆነ ባለሙያ አለ ማለት ነው ለምሳሌ እስኪ እናንተ በአካባቢያችሁ ያሉ ሙያዎችንና ባለሙያዎችን በመዘርዘር ተወያዩ ለምሳሌ ዶክተር ምን ይሰራል ኢንጂነርስ ምን ይሰራል ጠበቃስ ምን የሚሰራ ባለሙያ ነው እነዚህን ሶስቱን ነገሮች የተወሰነ ጊዜ ወሰዱና አስቧቸው ሌላኛው ለምሳሌ ስለ ኢኮኖሚ የሚያጠናን ሰው ኢኮኖሚስት እንለዋለን ስለ ባዮሎጂ የሚያጠናንም ሰው ባዮሎጂስት ስለ ኬሚስትሪ የሚያጠናንም ሰው ኬሚስት ስለ ሳይንስ የሚያጠናን ደግሞ ሳይንቲስት ስለ ጂኦሎጂ የሚያጠናን ሰው ጂኦሎጂስት እንለዋለን ስለዚህ እነዚህ የምታያቸው ነገሮች በሙሉ ስለ አንድ ሙያና ስለሚሰሩት ሰዎች ወይም ያንን ነገር ስለሚያከናውኑ ሰዎች የሚገልጹ ማንኛቸውም ነገሮች ናቸው ማለት ነው ልክ እንደዚህ ሁሉ እኛም ስለ ፊዚክስ የሚያጠና ሰው ካለ ምን እንለዋለን ማለት ነው ፊዚሲስት ብለን እንጠረዋለን ስለዚህ ፊዚሲስት ማለት ስለ ፊዚክስ የሚያጠና ወይም የሚመራመር ባለሙያ ማለት ነው እስካሁን ድረስ ስለ ወይም ደግሞ ስለፊዚክስ ስለሚያጠኑ ሰዎች ካየን አሁን ደግሞ ከእነሱ መካከል የተወሰኑትን እናያለን የመጀመሪያው አይዛክ ኒውተን ሲሆን አይዛክ ኒውተን የምንለው እንግሊዛዊ የፈለሰፈው የእንቅስቃሴና የግራፊቲ ህግን ነው ይህም ማለት በእንግሊዝኛው he discovered the laws of motions and laws ብለን የምንጠራውን ማለት ነው እሱም የኖረበት ጊዜ ከ1643 እስከ 1727 እንደ ኤሮፓያን አቆጣጠር ነበር ሌላኛው እንግሊዛዊ ሳይንቲስት ደግሞ ሚካኤል ፋራዳይ ሲሆን እሱም ከ1791 እስከ 1867 የቆየ ፊዚሲስት ሲሆን ዲስካቨር ያደረገው ወይም ያገኘው ነገር ደግሞ ከማግኔቲክ ኃይል እንዴት ኤሌክትሪክ ማመንጨት እንደሚቻል እና እንዲሁም ደግሞ የመጀመሪያ የሆነውን ዲናሞንም ፈልስፏል በእንግሊዝኛውም he discovered the generation of electricity from magnetism and also he ሌላኛው እንግሊዛዊ ፊዚሲስት ጄምስ ፕሬስኮት ጁል የምንለው ሲሆን እሱም ከ 18 ድረስ የቆየ ፊዚሲስት ነው የሜካኒካል ጉልበትንና የሙቀት ጉልበትን ያላቸውን ግንኙነት እንዴት እንደሆነ ማሳየት የቻለ ሰው ነበር በእንግሊዝኛውም ሂ ዲስካቨርድ ደ ሪሌሽንሽፕ ቢትን ሜካኒካል እንደን እንችላለን ሌላኛዋ ሴት ፊዚሲስት ደግሞ ሜሪ ኩሪ የምንላት የፈረንሳዊ ዜግነት ያላት ፊዚሲስት ስትሆን እሷም ከ1867 እስከ 1930 አራት እንደ ኤሮፓያን አቆጣጠር የቆይች ስትሆን ፖልኔም እና ራዲየም የተባሉ ንጥረ ነገሮችን በማግኘትም የኖቤል ሽልማት አሸናፊ ነበረች ን ሽን ኖል ዲስሪ ኤለመንት ፖሎኒየም ን ራዲየም ተብሎ በእንግሊዝኛው ሊገለጽ ይችላል አንድ ፊዚሲስት ወይም ደግሞ የፊዚክስ ባለሙያ ሊያጠናቸው የሚችሉ ነገሮችን ማየት እንችላለን አብዛኛውን ጊዜ ፊዚሲስት የሚያጠናው ነው ቁሳ አካልንና የኢነርጂን ግንኙነት ወይም ደግሞ የቁሳ አካልንና የጉልበትን ግንኙነት ወይም በእንግሊዝኛው ማተር ን ኤነርጂ የምንላቸውን ሪሌሽንሺፕስ ወይም ደግሞ የሁለቱን ግንኙነት የሚያጠና ባለሙያ ይሆናል እነዚህን ነገሮች ከማየታችን በፊት እስኪ በመጀመሪያ ደረጃ ማተር ወይም ደግሞ ቁሳ አካል ማለት ምን ማለት ነው የሚለውን እንይ ቁሳ አካልን በፊዚክስ ስንገልጸው ቁሳ አካል ማለት ማንኛውም ቦታ የሚይዝ ነገር ቁሳ አካል ተብሎ ሊጠራ ይችላል ቦታ የሚይዝ ነገር ስንል ምንድን ነው አንድ አካል ራሱን ለማስቀመጥ ወይም ራሱን ለማኖር የራሱ የሆነ ቦታ ሲያስፈልገው ማለት ነው ለምሳሌ እኛን የሰው ልጆችን እንደ ቁስ አካል መቁጠር እንችላለን ምክንያቱም የሰው ልጅ የሚቀመጥበት የራሱ የሆነ ቦታ ያስፈልገዋል እና ለምሳሌ እናንተ ብታዩት የተቀመጣችሁበትን ወንበር ልትወስዱ ትችላላችሁ ስለዚህ እናንተ ወንበሩን ስለምትይዙት እናንተ ቁስ አካል ትሆናላችሁ ማለት ነው ሌላኛው ደግሞ ወንበሩ ቤታችሁ ውስጥ የራሱ የሆነ ክፍል ይይዛል ስለዚህ የቤታችሁን የሆነ ክፍል ስለሚይዝ ወንበሩም ቁስ አካል ነው ማለት ነው ከዚህም በተጨማሪ ደግሞ ቤታችሁንም ብታዩት ግቢያችሁ ውስጥ የሆነ ቦታ ይዟል ማለት ነው ስለዚህ ቤታችሁም ቁስ አካል ነው ማለት ነው ስለዚህ ማንኛውም ቦታ መያዝ የሚችል ነገር ሁሉ ቁሳ አካል ይሆናል ማለት ነው እነዚህም ካልን ቁስ አካል የሚገኙባቸው የተለያዩ ሁነቶች ይኖራሉ ለምሳሌ ቁሳ አካል በጠጣር መልክ ወይም በሶሊድ መልክ ሊገኝ ይችላል በጠጣር መልክ ስንል የራሱ የሆነ እና የራሱ የሆነ ይዘት ይኖራቸዋል ማለት ነው ለምሳሌ እንደ ሳሙና ስል ቴሌቪዥን ዲንጋ የተለያዩ ነገሮች ምታቸው ጠጣር ወይም ሶሊድ ስንላቸዋለን ሌላው ደግሞ በፈሳሽ ወይም ደግሞ በሊኪዩድስ መልክ ሊገኝ ይችላል በፈሳሽ መልክ የሚገኙትን ለምሳሌ እንደ ውሃ ዘይት ወተት እነዚህን የመሳሰሉ ነገሮች ብታያቸው ደግሞ እነዚህ የራሳቸው የሆነ ቅርጽ የሌላቸው ወይም ደግሞ ሼፕለስ ብለን የምንጠራቸው ሲሆኑ ቅርጽ የሌላቸው ናቸው ብለን የምንጠራበትም ምክንያት የራሳቸው የሆነ ቅርጽ የላቸው ቅርጻቸው የሚወሰነው በሚያዙበት እቃ ወይም በሚገቡበት እቃ ነው ማለት ነው ለምሳሌ ውሃን ሃይላንድ ውስጥ ብታንቆረቁሩት ወይም ደግሞ ሰሃን ውስጥ ብታደርጉት ሊይዝ የሚችለው ቅርጽ አንዴ የሃይላንዱን ቅርጽ ሊይዝ ይችላል ሌላ ጊዜ ደግሞ የሳሃኑን ቅርጽ ሊይዝ ይችላል ማለት ነው ስለዚህ ውሃው የውሃው ቅርጽ የሚወሰነው በሚይዘው እቃ ይሆናል ማለት ነው ሌላኛው ደግሞ ጋዝ ወይም አየር ሲሆን ጋዝ ወይም አየር የምንለው ደግሞ ብዙን ጊዜ ያው የማናየው ሲሆን ጋዝም የራሱ የሆነ ቅርጽና ይዘት አይኖረውም። ስለዚህ የራሱ የሆነ ቅርጽ ከሌለው እሱም የሚወሰነው በሚይዘው እቃ ይሆናል ማለት ነው ለምሳሌ ፊኛን ብታዩ አየር በምትሰጡበት ሰዓት ፊኛው የተለያየ ፊኛ ቅርጽ ሊኖሩ ይችላሉ ስለዚህ አየሩም የራሱ የሆነ ቅርጽ አይኖረውም የሚኖረውም ቅርጽ ከሚያዝበት ወይም ደግሞ አየሩ ከሚገባበት አካል ጋር የተገናኘ ይሆናል ማለት ነው ስለዚህ ጣጣር ብቻ የራሳቸው ቅርጽ ሲኖራቸው ሌሎቹ ግን የራሳቸው የሆነ ቅርጽ አይኖራቸውም ማለት ነው ስለዚህ ስለ ቁስ አካል እነዚህን ነገሮች ካየን አሁን ጉልበት ማለት ምን ማለት ነው ወይም ደግሞ ኢነርጂ ማለት ምን ማለት ነው የሚለውን እናያለን ማለት ነው ጉልበት ወይም ደግሞ ኢነርጂ ብለን የምንጠራው አንድን ስራ ለመስራት የሚያስችል ኃይል ብለን ልንገልጸው እንችላለን ያ ማለት ምን ማለት ነው አንድ ስራ ቢሰጠን ወይም አንድ የሆነ የሚሰራ ነገር ቢኖር ያንን ለመስራት የሚያስፈልገን ኃይል ወይም የሚያስፈልገንን አቅም ጉልበት ብለን እንጠረዋለን ማለት ነው ለምሳሌ በአካባቢያችሁ ሰምታችሁት የምታውቁት ነገር ካለ እንትና ጉልበተኛ ነው ተብሎ ሊጠቀስ ይችላል ስለዚህ ያ ሰው ጉልበተኛ ነው ማለት አንድን ነገር ለመስራት ወይም ደግሞ የሆነን ነገር ለመወጣት የራሱ የሆነ አቅም አለው ማለት ነው አሁን እኛ የምናየው ግን የተሰጠንን ስራ እንዴት አድርገን መስራት እንደምንችል ወይም ደግሞ ያንን ስራ ለመስራት የሚያስችለንን አቅም ከየት ልናገኘው እንችላለን የሚለውን ነው ለምሳሌ እኒ አንድ ከቦታ ቦታ ለማንቀሳቀስ ምን ያስፈልገናል ማለት ነው ጉልበት ያስፈልገናል ወይም ሀይል ያስፈልገናል ማለት ነው ለምሳሌ ቤታችን ውስጥ ያለውንም የኤሌክትሪክ ምጣድን ብትወስዱ የኤሌክትሪክ ምጣድ ምግብ እንዳይበስል በመጀመሪያ ደረጃ ምን ያስፈልገዋል ማለት ነው የኤሌክትሪክ ጉልበት ወይም የኤሌክትሪክ ኃይል ያስፈልገዋል ማለት ነው ሌላኛው ስልካችሁንና ቴሌቪዥኖቻችሁንም ብታያቸው እነሱም ቢሆኑ የራሳቸው የሆነ የኤሌክትሪክ ኃይል ይፈልጋሉ ለምሳሌ የስልካችሁ ባትሪ ከሌለው ወይም ደግሞ ካልሞላ ወይም ቻርጅ ካልተደረገ ስልካችሁ ሊሰራ አይችልም ማለት ነው ወይም መብራት ከተቋረጠ ቴሌቪዥናችሁ ወይም በመብራት የሚሰሩ ነገሮች ሁሉ እንቅስቃሴያቸውን ያቆማሉ ማለት ነው ያ ማለት ያንን እንቅስቃሴ ወይንም ያንን ስራ ለመስራት ምን ያስፈልጋል ማለት ነው ኃይል ወይም ደግሞ ጉልበት ይፈልጋሉ ማለት ነው እናንተም ትምህርታችሁን በአግባቡ እንድትማሩ ማንኛውንም የሚፈጠር ድምፅ እንድትሰሙ የሆነ ነገሮችን እንድታዩ ወይም የዕለት ተዕለት እንቅስቃሴያችን ሁሉን እንድታከናውኑ የግድ ኃይል ወይም ጉልበት ያስፈልጋችኋል እሱ ኃይል ወይም ጉልበት የሚመጣው ከየት ነው ሁላችሁም የምታቁት ነገር ስለሆነ እሱ የሚመጣው ደግሞ ከምግብ ይሆናል ማለት ነው ስለዚህ ከምግብ የሚመጣውን ጉልበት ወይም ከምግብ የምታገኙትን ነገር ወደ ጉልበት ወይም ወደ ኃይል ቀይራችሁ የዕለት ተዕለት እንቅስቃሴያችሁን ለማከናወን የምትጠቀሙበት ነገር ይኸው የጉልበት ወይም የኢነርጂ ፕሪንስፕል ወይም ደግሞ የጉልበትና የማተር ግንኙነት ናቸው ማለት ነው ስለዚህ ማንኛውም ኢነርጂ ወይም ማንኛውም ጉልበት እንዲፈጠር የግድ ምን ያስፈልገናል ማለት ነው ቁሳካል ወይም ደግሞ ማተር ያስፈልገናል ማለት ነው በሌላ መንገድ ቁስ አካልና ጉልበት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው ብለንም መግለጽ እንችላለን ከዚህም ለመረዳት እንደሞከር ነው ማንኛውም ፊዚሲስት ወይም የፊዚክስ ባለሙያ ስለ ፊዚክስ ጥልቅ የሆነ እውቀት እንዲኖረው ወይም በጥሩ ሁኔታ መመርመር እንዲችል እነዚህን ሁለት ኮንሰፕቶች ያ ማለት ማተር ኤንድ ኢነርጂ ወይም ደግሞ ቁሳካልና ጉልበት የሚባሉትን ነገሮች በሚገባ ጠንቅቆ ማወቅ ይጠበቅበታል ስለዚህ ስለ ይህን ያክል ካየን እነሱ ስላጠኗቸው ጥናቶችና ስላገኟቸው ግኝቶች ደግሞ በተለያየ የፊዚክስ ክፍል ውስጥ የምንማራቸው ይሆናል ስለዚህ ተማሪዎች አሁን በተማራችሁትም ትምህርት መሰረት በአካባቢያችሁ ውስጥ ያሉትን ቁሳካልና አካልና የጉልበት ግንኙነቶች ለይታችሁ በማውጣት ከጓደኞቻችሁና ከቤተሰቦቻችሁ ጋር በመወያየት ለፊዚክስ ያላችሁን አረዳድ ወይም ደግሞ ግንዛቤ ማስፋት ትችላላችሁ ሳይንቲስትም ሆነ ፊዚሲስት ኢንጂነርም ሆነ ዶክተር መሆን የሚፈልግ ማንኛውም ተማሪ አካባቢውን በሚገባ መቃኘት ማወቅ መመርመር መረዳትና ያሉትን ሁነቶች በሙሉ የመገንዘብ ችሎታ ሊያዳብር ይገባል በሚቀጥለው ሌላ የፊዚክስ ርዕስ እስከምንገናኝ ድረስ ደህና ሁኑ